I'm here in the motherland of Ethiopia. I grew up here till I was 8 years old, so I can speak the language. Today's challenge is from Imu and Betty, and it is to try and get people to teach me Iskista on the streets. Iskista is the national dance of Ethiopia, and it is fascinating. It's a real skill, so let's see if they do. አዲስ ነኝ እዚህ አንድ ነገር መለምድ ፈልጌ ነበር እስክስታ የሚባል ነገር ታቃለህ ያ ታቃላችሁ እስክስታ እስክስታ ምንድን ነው እንደዚህ የሚደንሱት ነገር ምንድን ነው የሚባለው እስክስታ ትችላላችሁ እስክስታ ታቃለህ ምን ከእንግሊዝ አገር ነው የመጣ አማርኛ ቆንጆ አይደለም ቆንጆ ነው አረ እንዴት ነው አዎ እንዴ ታቃል እናንተ ታቃላችሁ አሳዩ አረ እንዴ ትችላል አዎ ፍራንክኛ ደሞ ጎበ ኦ እንዴ እንደስ እንዴ ነው የሚሰራው ማውራት ለምጃለሁ አሁን እስክስታ መለምን ፈልጋለሁ አችልበት ነው እንዴት ነው የሚሰራው እንዴት ነው የሚሰራው ምን ይመስላል ማለት እንዴት ነው የሚመስለው እንዴ ምን ጭፈራ ካለና አይዮስ ማለት ነው እንድጨፍርልኝ አይዮት እኮ እንደዚህ ሲል አይ ዝም ብዬ ላሳየው ብዬ ነው ትንሽ ማትችል ትንሽ ይችላል ያው ወገብን ያዝን እንዴ እንዴ አሳይ እሺ እንደዚህ እሺ ከዛስ እንደዚህ ያው እንደዚህ like yeah actually better come on really where's this is Bali the center of this is Bali this is like Las Vegas yeah Vegas London she buongiorno e she non nero no il lila allo ade dragon walaitenya indich no ah la confidence vous vraiment ikopon በጣም ይገባኝ ብዙ አይነት አለ እሺ ብቻ የቱ ስታ ነው አዎ እሱ ስታ ነው ደዚ አይ እንደዚህም አለ ብራኪኛ ማለት መዝሙር ያስፈልጋል አይ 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 አ